አኩ ጃንጎ ባሰማነ ሙይማን ተጀፍነት ሙዘከር ወይራ በእድጋል ለማንቀነ ነቀልፍ ሙመደም ተውይሻታላን መስኒጃም ነማጥፋ ጃንጎ ሳብራሽ ሙኔ ላጥና ሙኔት አላህ በረካ ያሺን ቢማጭከነ መስኒጃና አላህ ወገሬ ተስነታ ያራክበና አጥና ቢላሉ አኩ ጃንጎ ተሰቁ የናረይ የኑን ለሃታ መስኒጀና የኑን ለሃት መስኒጀ በገባዲ ወሆሽ ተሳት ተደረት ነቀላኔ ሼች ተሳት ጃንጉ 44 ሜትር ባን በጣም ጥቅም 5 በቅል 10 ኪሎ ሄር ጌሰም ኢታይ ወክ ያሰምና ለኢጃጎ ጉታ